አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ እህት ወንድሞቼ? እኔ ደህና ነኝ አልሐምዱሊላህ። እኔ የምለው ያው ለወንድማችን እንድረስለት ቶሎ ነው የምለው። ስንት እህት ወንድሞቻችን መንገድ ላይ እየቀሩ ስንት ወንድሞች እህቶች አሉ። እናም ያው ደግሞ ይሄ እርዱ ብሎ ይሄን እንደዚህ ሲሰማ አንተም ደግሞ እንደዚህ ስለረዳኸውና እንደዚህ ስላረክ አላህ ያው አንተን ማለህ ይጠብቅህ ብዬ ነው የምለው ማለት ነው። ሁሉንም ያኔ ቪዲዮህን ሳየው ማሻአላ ያኔ እና አንተንም አላህ ይጠብቅክ፣ ሁላችንንም በያለንበት አላህ ይጠብቀን። እሱንም ደግሞ ከእንደዚህ አይነት ነገር አላህ ያውጣው። እኛም ደግሞ በቃ ይሄን ነገር እንደዚህ በቃ እንዲለን እንትን ማለት አለብንና መንግስታችንም ምን አለብ ይረዳል። እና እኔ የምለው በቃ ቶሎ እንድረስለት እና ህይወቱም እንደዛ ይሆነች እንደዚህ እያለቀሰች ቶሎ መድረስ አለብን። እና ሁላችንም መተባበር አለብን። እንተባበረው፣ እንታደግለት፣ ለዚህ ለወንድማችን እንድረስለት። ሁሉም ኢትዮጵያዊ እህት ወንድም ነው። መረዳዳት መተሳሰብ አለብን። እና መቼም ደግሞ አላህ በሰጠ ላይ ይሰጣል። እና ሁላችንም ተዛዝነን ተሳስበን እንትን እንበለት ብዬ ነው ይህን ነው ሀሳብ የማቀርበው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ የፌስቡክና ዩቲዩብ ቻናል ተከታታዮች፣ እንዲሁም ይህንን ቪዲዮ የምትመለከቱ መላው ኢትዮጵያውያን በሙሉ እንደምን አላችሁ? በያላችሁበት ሁሉ ሰላማችሁ ይብዛ። እንግዲህ ከዚህ በኋላ ያለውን ቪዲዮዎች በሙሉ በሊቢያ ላይ በአረመኔዎች እጅ ገብቶ እየተቀጠቀጠና እየተሰቃየ ተሰቅሎ አንገቱን ተዘቅዝቆ እንደዚህ እግሮቹ ወደ ላይ ተሰቅሎ እየተገረፈ ስላለው ወንድማችን እሱን ለመርዳት እያሰባሰብንበት ያለ የእርዳታ ጥሪ ነው። ይህንን ወንድማችን በሞትና በህይወት መካከል ላይ ይገኛል። እናቱ የደም እንባ እያለቀሰች እባካችሁ ልጄን ታደጉልኝ፣ የልጄን ህይወት አትርፉልኝ እያለችን ነው። እባካችሁ ይህንን ድምፅ የምትሰሙ ኢትዮጵያውያን በሙሉ ከታች ዲስክሪፕሽን ላይ ወይም ደግሞ በኮሜንት ላይ የመጀመሪያው ኮሜንት ላይ የባንክ አካውንት የእናቱ የባንክ አካውንት ይቀመጥላችኋል። በዛ የባንክ አካውንት የምትችሉትን ሁሉ መርዳት ትችላላችሁ። እንዲሁም የዋትሳፕ ግሩፖችም አሉን። በነዛ የዋትሳፕ ግሩፖች በመቀላቀል የምትችሉትን ሁሉ ማድረግ ትችላላችሁ ማለት ነው። በተጨማሪ ይህንን ቪዲዮ የምትመለከቱ ኢትዮጵያውያን እህት ወንድሞቼ በሙሉ እባካችሁ ይህንን ቪዲዮ አይታችሁ ሰምታችሁ ዝም ብላችሁ እንዳታልፉ። ይህንን ቪዲዮ የምትሰሙ በሙሉ ላይክ፣ ሼር በማድረግ ሌሎች ያልሰሙ ወገኖቻችን ሰምተው ለዚህ ወንድማችን እጃቸውን እንዲዘረጉለት የበኩላችንን ሁሉ እንድናደርግ ጥሪውን አስተላልፋለሁ ማለት ነው። በፈጣሪ ይሁንባችሁ። በእውነት ይህንን ልጅ በጣም ነው የሚያሳዝነው። ሁላችንም አልቅሰናል፣ በጣም አዝነናል። ግን አሁንም እየተሰበሰበለት ያለው ገንዘብ በቂ አይደለም፣ አልሞላም ገና ነው። እና ይህንን ልጅ ገንዘቡን አሰባስበን ፈጠን ብለን ሞልተን ካለበት ስቃይና መከራ ከጭንቁ ከግርፋቱ እንዲወጣ ሁላችሁንም በፈጣሪ ስም እጠይቃችኋለሁ፣ የምትችሉት እንድታደርጉ ማለት ነው። ቪዲዮውን ላይክ ሼር በማድረግ ላልሰሙ አሰሙ፣ ድምጻችሁንም እንደዚህ በማድረግ አሰሙ ላለሁ አመሰግናለሁ። እንዴት ናችሁ የተወደዳችሁ ወንድማችን የምንረዳ ልጆች? ሰውን ለመርዳት ሰው መሆን በቂ ነው። ሊቢያ ላይ እየተሰቃየ ላለው ወንድማችን ህይወቱን እንታደግለት። ኢትዮጵያዊነትና መልካምነትን በተግባር እናሳይ። እህት ወንድሞቼ ነግበኔ ነው ነግበኔ ነው እና እንድረስለት። ወንድ ልጅ ሲሰቃይ ማየት ምን ያክል ውስጥን እንደሚያደማ እንዴት እንደሚያም ማንኛችንም እናውቃለን። አባትና ወንድም ያለን ልጆች መተባበር አለብን። እባካችሁን ሰው እንዴት እንደዛ ተዘቅዝቆ ሲገረፍ እያየን መቼም መቼም ቢሆን አንችልም። ስለዚህ ያለን እንተጋግዝ እና እንድረስለት ለወንድማችን እባካችሁ። ሰው ከሞተ በኋላ ብናለቅስ ምንም የምናመጣው ነገር የለም። ስለዚህ እባካችሁ ወንድሞቼ እባካችሁ እላለሁ፣ እባካችሁ። ያማል፣ በጣም ነው የሚያመው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ሀበሻ ልጆች፣ ዛሬ የመጣሁት ምንድነው ሰው ለመርዳት ሰው መሆን በቂ ነውና በሊቢያ ላይ እየተሰቃየ ላለ ወንድማችን ህይወቱን እንታደግለት በሚል ነው። ኢትዮጵያዊነት ማለት መልካምነታችን ነውና ጎልቶ የሚታየው የምንታወቀው በመልካምነታችን ነውና ይህንን መልካምነታችንን በተግባር እናሳይ። ሁላችንም ለዚህ ለልጅ እንተባበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ኢትዮጵያኖች፣ በመላ ዓለም ላይ ለምትገኙ ሁላችሁ
ወንድማችን ከመካከል እኛ ብራን ያያየን እሱ በጨለማው ውስጥ ቆሟልና ሁላችንም በጋራ ወተን ወንድማችን እንታደገ ወገኖቼ ወገን ለወገን ነውና የናታችንን ባ ሁላችንም በጋራ ወተን እንታደገው የወንድማችን ስቃይና መከራ የሁላችንም ስቃይ የሁላችንም ጭንቀት ነውና ሁላችን ወንድማችን እባካችሁ ወገኖቻችን እንታደገው ሰው ለመርዳት ሰሙን በቂ ነው በርቤም ስቃይ ወንድማችን ይወጡ እንታደርግልን ኢትዮጵያዊነትና መልካምነት በተግባር እናሳይ ሃይ ሰላም ሰላም ብያለሁ ለመላ ኢትዮጵያን በሙሉ ይህን ቪዲዮ ለሚመለከተው ለሚያ በሙሉ ሰላም ብያለሁ እግዚአብሔር ሰላምታ ከእናንተ ጋር ይሁን እላለሁ እህት ወንድሞች ስለ እግዚአብሔር እህት ያለው ወንድም ያለው አባት ያለው አንጨክንበት ወንድማችንን እኛ አውጥተናል እሪ ብለናል ጩኸናል ያዋጣነው ብር ጭራሽ ወንድማችንን ሊያወጣልን አልቻለም ወይ ሜማዘሩ እናታችን እንባ ሊያብስልን አልቻለም ስለ እግዚአብሔር ስለ ድንግል ማርያም ስለ በድንግል ማርያም ስም እማጸናቸዋለሁ ስለ ኢየሱስ ክርስቶስም እማጸናቸዋለሁ በቃ እኔ የምለው በቃ ጠፍቶብኛልና ሰው ለመርዳት ሰው መሆን በቂ ነው በቃ ሰው ለመርዳት ሰው መሆን በቂ ነው ከእግዚአብሔር ጋር እባካችሁ የወንድማችሁ የብሬክስን ቪዲዮ የምታዩ በሙሉ በእግዚአብሔር ስም በድንግል ማርያም ስም በድንግል ማርያም ስም ይሄው ጀለም ዘርግቻለሁ ስለ እግዚአብሔር ለወንድማችሁ እጃችሁ ዘርጉ ስል እኔ እኔ እንጃ ራሴንም ባሳልፍ ነው ደስተኛ ነው ወንድም ነው ወንድም ነው ለምን ለወንድሜም በቃ እምለው ጠፍቶብኛልና ይህን ቪዲዮ የምታዩ በሙሉ የወንድማችን ብሬክስን የምታዩ በሙሉ እጃችሁን ዘርጉልን ስለ ድንግል ማርያም ስል እማጸናችኋለሁ እለምናችኋለሁ ሰላማችሁ አብዛልኝ እህት ወንድሞች ሰውን ለመርዳት ሰው መሆን በቂ ነው ሊቢያ እየተሰቃየ ያለ ወንድማችን ህይወቱን እንታደገው ኢትዮጵያዊነትና መልካምነትን እናሳይ ሰላም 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 ለእናንተ ይሁን እህቶቼ እንደተዋላችሁ እግዚአብሔር ይመስገን እኔ በጣም ሰላም ነኝ አህቶቼ ወንድሞቼ ስካሁን ይሄን ልጅ ስለናተን ብለን ስለው እንደምን ብለን ያረዳ ነው አሁንም ታሰብ ነው በላይ ስለሆነ ብሩ ተጨማሪ ስለተጠየቀ እኛ እንዳሰብን ሳይሆን እነሱ ደግሞ እንደሌላ ስላሰቡ አሁንም በእግዚአብሔር ስም እጃችንን እንድትዘረጉ እንድንዘረጋና ይሄንን ወንድማችንን እንድናደን እኔም ኢትዮጵያ ልጆች በውጭ ሆነ ባጎብስትም ያላችሁ እህት ወንድሞቼ በሊቢያ ላይ ለሚሰቃየው ወጣት ወንድማችን እንታደገው እላለሁ ሰውን መርዳት ሰው መሆን ብቻ በቂ ነው መልካምነት ለራስ ነው በተቻለን አቅም ያለንን ነገር ተጽዕኖችንን በማሳረፍ ካለበትና ስቃይና መከራ እናውጣው አንድ ሎሚ ለ10 ሰው ሽታ ይበቃል ነው ይባላል ሁላችንም በተቻለን አቅም ከተረባረብን ይሄን ወንድማችን እንታደገው እንችላለን ሁላችንም በያለንበት ሰላማችን ያብዛው ከፈጣሪ በታች ደግሞ የሚያስበን እንሆነ እላለሁ ሰው ለመርዳት ሰው መሆን በቂ ነው በሊቢያ ለምሰቃየው ወንድማችን ህይወቱን እንታደገለት ኢትዮጵያዊነትና መልካምነትን በተግባር እናሳይ እንዲሁም ይሄ ድምጽ ለኢትዮጵያ መንግስት ይድረስልን ይሄ የስደተኞች ድምጽ ነው እኛ ስደተኞች ፍትህን እንፈልጋለን ቤተሰቦቻችን በአውሮፕላን ሸኝቶ በካርጎ እየተቀበሉ ነው ያሉት ስለዚህ የኢትዮጵያ መንግስት ፍት ለስደተኞች እንድትሰጥ ጥሪያችንን እናስተላልፋለን ሰላም አለይኩም ወራህመቱላሂ ወበረካቱ ሰው ለመርዳት ሰው መሆን በቂ ነውና በሊቢያ ለሚሰቃየው ወንድማችን እንድረስለት እንርዳው ኢትዮጵያዊነታችንና መልካምነታችን በተግባር እናሳይ ዛሬ በአዱንያ የምናውጣው ሰው ነገ የመልቂያማ ከአላህ ዘንድ ከፈጣሪያችን ዘንድ ምንነገኘው በማሰብ ሁላችንም ሳንነሰስት እንርዳው እኛ ዛሬ የምናወጣውን አፊያ አለን ሰርተን እናገኘዋለን ይሄ የሚሰቃየው ወንድማችን ያው ህመሙ ሊሰማን ይገባል የኔም ያንተም ያንቺም ወንድም ነው ሁላችንም እናስብበት ሰለማን በቂ ነው በሊቢያ ላይ የተሰቃያለው ወንድማችን ህይወቱን እንታደገው ኢትዮጵያዊነትንና መልካምነትን በተግባር እናሳይ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ቶች እንዴት መሻችሁ? ሰላም ናችሁ? ከዚህ በማስቀጠል በሊቢያ ላይ መሰቃየት ያዘው ወንድማችንን ለመርዳት ሁላችንም ወንድ ሴት እስላም ክርስቲያን ሳንል ያለንን መስዋዕትነት እንክፈል ሁላችንም ማለት ነው። 50 ሎሚ ለ50 ሰው በጣም ቀላል ነው፣ ለአንድ ሰው ግን በጣም ትልቅ ሸክም ነውና ሁላችንም ኢትዮጵያውያን በሙሉ ህይወቱን እንታደግለት ወንድማችን እንላለው። አይደለም ዜጋችን ሰው በመሆኑ ብቻ መረዳት መቻል አለበት። ወአለይኩም ወራህመቱላሂ ወበረካቱ። ይህን ቪዲዮ ለምትመለከቱት ለኢትዮጵያ ህዝቦች፣ እንደውም ለአገር ቤት፣ እንደውም ለውጭ ሀገር ያላችሁት እባካችሁ ወገን ለወገን ደራሽ ወገን ነው እና እባካችሁ የዚህን የልጅ ህይወት እንታደገው። እባካችሁ የእናቱንም እንባ እንጥረግለት፣ እሱንም ከስቃይ እናውጣው። መዋደር ቋንቋ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ያው እንግዲህ ዛሬ ሁላችንም ሊቢያ በሚሰቃየው ወንድማችን አዝናል፣ ሁላችንም ተሰምቶናል፣ ሁላችንም አይተነዋል። በይበልጥ ደግሞ እናቲቱን አይተናል። በጣም ልብ ይሰብራል ማለት ነው። ስለዚህ ሁላችንም ወንድማችንን ልንታደገው ይገባል። ኢትዮጵያዊነታችንን፣ አንድነታችንን ልናሳይ ይገባል። ነገ በእኛም ላይ ይደርሳል ብለን ማሰብ አለብን። ሁላችንም እናቶች አለን፣ ሁላችንም ወንድሞች አለን እና እንደዚህ እየተሰቃየ እያየን እኛ ደግሞ እንደዚህ ጤነኛ ሆነን በቃ ተመችቶን እየሰራን እያለ ወንድማችን ሲሰቃይ ማየት የለብንም ማለት ነው። ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የሀገሬ ልጆች፣ እንደምን አላችሁ? እንደምናችሁ? ደህና ናችሁ ወይ? በሊቢያ እየተሰቃየ ላለው ወንድማችን እባካችሁን ተረባርበን ለማስፈታት ለማስለቀቅ እንጣር። ሰው ለመርዳት ሰው መሆን በቂ ነው። በጌታ ፍቅር ጠይቃችኋለሁ። እናመሰግናለን። ዛት ሰው መሆን በቂ ነው እና በሊቢያ የሚሰቃየው ወንድማችንን እንታደገው፣ እንርዳው። ኢትዮጵያዊ እንግዲህ በመረዳዳት በመተጋገዝ ነው እና ይህን ያዘንበትን ደግሞ ይህን ያየነውን መከራ ከዚህ መከራ እንዲወጣ እንታደገው። ሰሀወይ እንደ ጀመር ካንተ ጨርስልኝ። እኔ ለአንተ አምኜ ነው እንደ ክርስቶስ እንደ መድኃኔ ዓለም እኔስ ጨንቆኝ ጠቦኝ የድሀ ልጅ ይህ ምስኪን ልጅ ሀው አረ እናቴ ቢረግ ቢ ንገርኝ፣ እስኪ ስሙን ንገርኛች ቢረግ ሰዴ እኔ አንተ እንደ ጀመር አንተ ጨርስልኝ። እኔ አሁን አንጀት የረቆኛል። 8 ወር ሙሉ የታሰረውን ጨለማ የገባውን ልጅን ሁሉም ኢትዮጵያዊ እንድታወጡልኝ እኔ እናቱ አትታችኋለሁ። ምስኪን ኢትዮጵያዊ እኔ ምንም የሌለኝ ረዳት የሌለኝ በብቻ ዓለም ሳለቅስ እሱ ነበር አግዘኛል ያልኩት ልጅ ከእኔ የራቀኝ ቢርፍኪ ቢክ ቢርክስዬ አንተ እንደ ጀመርካት አንተ አራራልኝ ሁሉንም አንተ ታውቃለህ። እኔም መለኩ ይድዲ ግዝዬን አውጥታችሁ በስም ኢትዮጵያ እንደ ድንግል ማርያም ቁኛ እለምናችኋለሁ። አላቅም እኔ በዚህ ሰዓት ምን ማድረግ እንዳለብኝ አላቅም። እኔ አላቅም ምን ማድረግ እንዳለብኝ በዚህ ሰዓት ምንም ነገር አላቅም። ብሬክስ ወንድሜ ድረስልኝ፣ እባክህ ድረስልኝ ነው እያለ ያለሁት። ተንጠልጥሎ እያያችሁት ነው፣ ተሰቅሎ ማለት ነው። እኔ በዚህ ሰዓት ምንድን ነው ማድረግ የምችለው? እስኪ ዜጎች በዚህ